ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሃሩን ሚዲያ ቤተሰቦች በአለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው በደቡብ ክልል ሀላባ ዞን ተገኝተን በሀላባ ቁሊቶ ከተማ የሚገኘው ዋህደቱ ኒሳ የሴቶች ቁርአን ሂፍዝ ማዕከል ውስጥ ነው እንግዲህ ቆይታችን ልናደርግ የወደድ ነው። ይህ በደቡብ ክልል የመጀመሪያው የሆነው የሴቶች ቁርአን ሂፍዝ ማዕከል በውስጡ ምን ምን ሁኔታዎች አሉ? ምንስ እየሰራ ነው? አጠቃላይ ያለውን ነባራዊ ሁኔታ እንዲሁም የሚቀረውን ነገር ወደ እናንተ እናደርሳለን ማለት ነው። እናንተም አብራችሁን ቆይታችሁ እንድትከታተሉ እንጋብዝናችሁ። ክቡራን ተመልካቾቻችን አብራችሁን ቆዩ። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልናን ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳም ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ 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 ተጅዊድ ክፍል ላይ የምንቀራበት ቦታ ዋህደቱ ኒሳ ይባላል። ማዕከሉ ማለት ነው የሴቶች የሂፍዝ ማዕከል በመባል ይታወቃል። ምግብ አጥተው ግቢ ውስጥ የሚበሉ ልጆችንም ላለማየት ቤትም ቢሄዱ ስለማይበሉ እዚሁ ግቢ ውስጥ በምግብ ሰዓት የሚጫወቱ ተማሪዎች አሉ። ሀያ ምናምን እንጠጋለን። ተጅዊድ ክፍል ብዙ ነን። ቃይዳ ክፍል አለ፣ ተጅዊድ አለ፣ ሂፍዝ አለ። የአላባ ሴቶች ባሉበት ለቁርአን እንዳለ አልመጡም። ለቁርአን እንዲመጡ እንጠይቃለን። الدراسة هنا ما شاء الله ماشي الحال من أعلى لأعلى ما شاء الله تبارك الله كل شيء حلو قرآن لغة عربية القاعدة الحمد لله ماشيين حبة حبة والنتائج مرة حلوة الحمد لله. يونيفورم لقطاي لأمت تمهرت يونيفورم أسبنا أرقنا كماشين الفكرة እንደምናውቀው አካዳሚክ ትምህርት ላይ ሁሉም ወላጅ ምድራዊ ጥቅም ስለሆነ ትኩረት ያደርጋል። አስተማሪም የሚፈራው እዛ ሲሆን ነው። ዩኒፎርሙን ልንተወው ደግሞ ምን አለ፣ የጥሩ ሀብታም ልጅ አለ። ዛሬ የለበሰውን ነገ ማይለብስ ማይቆሽሽበት አለ። አንድ ልብስ አመት ሙሉ የሚለብሱ ልጆች አሉ፣ አይታሞች አሉ። ስሜ ፋቲህያ ሀጂ ማህሙድ ነው። አዎ መስራች ነን። እሺ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ስሜ ዙለይካ ኢማም ስራጅ ይባላል። ይሄ ነገር ሲመሰረት ሰብሳቢ ነበርኩኝ። ትምህርት ሲጀመር ደግሞ የአስተዳደርነት ድርሻ ነው የተሰጠኝ። አሁን ባለው አስተዳደር ነኝ የትምህርት ቤቱ። ቢስሚላህ ሙንታ ኡስማን እባላለሁ። የዚህ ድርጅት የዚህ ተቋም ኮንትራክት ኢንጂነር ነኝ። አና ኡስታዘ ነዋል አደረስ ፊ መድረሰቱ ወህደተ ኒሳ ሙደርሰ ሉገ ዓረቢያ ጃየ ምን አልመዲና መዋሊድ ሳዑዲያ ጋዕደ አኽዱም ሂና ኢንሻአላህ ቢዝኒላህ
احاول ادرسهم اللغه العربيه، عندهم محبه لغه عربيه، يبوا يتعلموا اللغه، يبوا يقروا القران، مره عندهم الحب والشغف للغه ما شاء الله عليهم. بسم الله الحمد لله. اسمي نعمه الله شناسي بالا. انا مقراو كقاعده الفيه ود تجويد كفلني من قرابات بوتام وحده النساء يبالات معكلو مالك لو. اسمي انتصار عبد الباسط يبالال. የምቀረው ወህደቱ ንሳ የሴቶች ህብዝ ማከለም እነን መጀመሪያ እኛ ያው መጀመሪያ ኑር መስጊድ ውስጥ ብዙን ጊዜ እንውላለን። በንምውልበት ሰዓት ልጆች ቁርአን እያከተሙ ህብዝን አያገኙም፣ ተጅዊድ ምንም አያገኙም። ብዙ ጊዜ ወቀሳ ይቀርብብን ነበር። ከዛ በቃ እኛ ነይተን ወህዳ አቡ ሃይደር ባሰራው መስጊድ እዛ ጾመን እያዋልን ዱዓ እናደርግ ነበር። ሶስት ሴቶች እያደረግን በመጨረሻ የሆነ ሀሳብ መጣልንና በቃ ቁርአን ቤት ለሴቶች ብለን ለምን አንሰራም የሚል ነገር ሀሳብ መጣ። አምስት አምስት ብር እናጠራቅም ነበር። ሲጀመር ያለው እናቶች ቅድም እንደገለጹልህም በእናቶች በራሳቸው ተነሳሽነት ያለ ሂደት ነው። የራሳቸው የሆነ የሙስሊሞች እድር አለ። እዛ ላይ ተቋቋሙት። እኔ ይገርማል ኢኒሻሊ ሲጀምሩ 40 ሺህ ብር ነው ይዘው የተነሱት። ትልቅ የሴቶች አዳሪ የህብዝ ማዕከል ለመገንባት 40 ሺህ ብር ይዞ መነሳት ማለት ቀልድ ነው የሚመስለው አንዳንዴ፣ ግን ውስጥህ ላይ ያለው ንያ ፕላስ የሴትነት ጥንካሬ ተጨምሮበት ምታየው ላይ ደረሰ። ጅምር ላይ ነው ሲጠይቁ አስታውሳለሁ። በሀሳብ ደረጃ ይዘውት ሌላ የግንባታ ስራዎች ነበሩ። ሰይዳሊ የሚባል ሌላ ትምህርት ቤት ነበር የወንዶች። እሱን የማጠናከሪያ ስብሰባ ላይ ነው ሀሳቡን ጅምር ሲያነሱ የሰማሁት። ና ለመሻይኮቹ ይሄ መሬት ትልልቅ መሻይኮች ያወረሱት ነው። ይሄ ነገር የተመሰረተበት ነገር ማለት ነው ልጆች፣ ሴት ልጆች ሁልጊዜ ቅርአታቸው እስከ ግብ አይሄድም እና በእንጭጭ የሚቀርበት ሁኔታ ይበዛልና ለምንድን ነው ሴት ልጆች ቀርተው የማያዘልቁት ብለን ተማከርንና ሴት ልጅ ወደ ትዳር ስትሄድ ባሏ በወንድ ኡስታዝ እንድትቀራ ፈቃደኛ አይሆንም። እድሜዋ ደግሞ ለአቅመ አዳም ሲደርስ ወላጅም ለቅርአት ብሎ ከወንድ ጋር እንድትቀራ ደስተኛ ሆኖ ስለማይፈቅድ ነው በሚል ተነጋግረን፣ ሴት ልጅ ደግሞ ቅርአቷ ለኡማ ለውጥ የሚሆን እንደሆነ ተረዳ። በዛ የተነሳ ተነጋግረን ሴቶች በሴቶች የሚቀሩበት ተቋም መፍጠር አለብን፣ የሆነ አሻራ ይኖረን ምድር ላይ በቃ እና ብዙ ጊዜ ስናይ ሰዎች ከሌላ ሀገር መጥተው በሌላ በማይኖሩበት አካባቢ ኸይር ሰርተው ያልፋሉ። እኛ ደግሞ በተወለድንበት ሀገር ጥለን አኼራ እስክንሄድ ምንም ሳንሰራ ማለፍ የለብንም። ያሉብን ክፍተቶች፣ ትልቁ ክፍተታችን ዲናችን ሴቶች ላይ እየደከመ ነው። ሴቶች መማር አለባቸው። ትምህርታቸው ማይዘልቀው ደግሞ በአጅነቢ ወንድ ስለሚማሩ ነው። የተማሩ ሴቶች እንዴት አድርገን እናምጣ በሚል የተመሰረተ ነው። እሺ ቢስሚላ። ያው ስራውን በፊት ስገባ እዚህ ድርጅት ውስጥ የኔኛውን ተቋም እንደ ማንኛውም የስራ እንትን የተስማሚቼ በዋጋ ነበር የገባሁት። ግን ያለው ሁኔታ የሴቶቹ ተነሳሽነት፣ የእናቶቹ ተነሳሽነት ከምንም እኔ አሁን ለትርፍ ነው እንደ ትርፍ ነው። እነሱ ግን ካላቸውም ላይ አውጥቶ የኛውን ስራ እየሰሩ ሳይ ሙሉ በሙሉ ብሩን ሰረስኩት። ውሌን ሰርዤ በንያ እንድሰራ እንዲያረጉኝ አበረታቱኝ። እህቶቼ እዚህ ያሉ እህቶቼ ናቸው እና ያላቸው ሞራል ያላቸው እንትን በዚህ ጄኔሬሽን በዚህ ሰዓት እንደዚህ አይነት ሴቶችን ማየት በጣም ያስደስታል። እኛ አላባ ላይ በጣም እናቶች ናቸው፣ ከኔ ታላላቆች ናቸው። ግን ነሻጣቸው ሁሉ ነገራቸው በጣም ያስደስታል። እና ኢቭን አንዳንዴ ብር ከተሰበሰበ በኋላ ራሱ የሆነ ነገር ለመግዛት ከኪሳቸው እያወጡ ትራንስፖርት ይሄ ብር እንዳይነካ እንዳይጎል ስራው ላይ እና ጥንቃቄ ያላቸው ስለ ስራ አያውቁም። አብዛኛው ጊዜ ወንዶች ናቸው ቤቶች የሚያሰሩት። ግን ምንም ነገር በማያውቁበት የቦሎኬቱንም የድንጋዩንም ስራ ጥራቱን ጠብቆ እንዲሰራ ምንም ነገር ቀርቶ ትንሽም ትሁን ግን አለ የተባለውን ጥራት ከፌሮ ማጠቃቀም ይሁን ከሲሚንቶ ከሬሾ ሌላው እንደዚህ ዝም ብሎ ተግበስብሶ የሚሰራ ስራ አይደለም። ለምን ትልቅ ብዙ ሰዎችን እዚህ ያለው ያፈራ ነው። የተቋም እቅዱ ለወደፊት እነዚህ ሰዎች ነገ ወደ አኬራ ቢሄዱ ሌላ ጄኔሬሽን እያየ እዚሁ እየተማረ እንዲያልፍ ስለሆነ ከታች መሰረቱን ራሱ ጥራት ባለው ነገር አለ የተባሉትን ነገሮች
ባለሙያዎቹንም አሪፍ የተባሉ ባለሙያዎቹም በዘዌ ከአዲስ አበባ ነው የመጡት ልጆቹ እና እኔ ያንዳንዱ ነገሮች ማኔጅ እያረኩኝ እዚህ ደርሰናል። እንደምታዩት አልহামዱሊላህ الدراسه هنا ما شاء الله ماشي الحال من اعلى الاعلى ما شاء الله تبارك الله كل شيء حلو قران لغه عربيه القاعده الحمد لله ماشيين حبه حبه والنتائج مره حلوه الحمد لله ياكن 5 فرس ناطراقم ديلا عند ادرم تغابلو سيتوش تسبسبو كوچه مطان سيتوش بملو تسبسبننا بيورو 5 5 بر مطال جمر ከዛም 10 10 አደረግን ከዛም እንዲሁ በቃ ሊላሂ ያለ የሆነ 100 ብር መጨመር የሆነ ሳጥን አዘጋጅተን በሳጥን 100 ብር 50 ብር 200 ብር መጨመር ተጀመረ። ከዛ በኋላ በቃ ሴቶቹም በጣም ህፍዝን አጥቶ በየተንከራተቱ ውጭም ሌላም ጋር መሄድ አልተፈቀደላቸውም አልቻሉ። ያው በዛ ዝም ብለን እናስጀምራለን ብለን በድፍረት ዙሌካ ሃሊያ ነቢላ ሆነን በቃ በድፍረት ጠያየቅን ዑለማዎቹን ጠየቅ ሲንል በቃ ከዚህችን ቦታ ፈቀዱልን ፈቀዱልንና እኛ መጀመራ በጭቃና በአፈር ነበር ያሰብነው። ለምን እናረጋለን ዘላቂ ትምህርት ቤት ቢሆንስ ቁርአን ቤቱ ዘላቂ ሆኖ ሴቶች ለረጅም ጊዜ የሚቀሩበትና ህፍዝ የሚታፈዝበት ህፍዝ ማዕከል ብናደርግ ይበምል በቃ ዝም ብለን አስቆፈር ነው ምንም 60 ብር 60 ሺህ ብቻ ነው በእጃችን ያለችው ከቆፋሮ ያማታልፍና በድፍረት አስቆፈረን። ከዛ በኋላ በቃ መለመን ጀመር። ቆፋሮ ከተጀመረ በኋላ ረመዳን 21 ለመስጊድ ለእንትን በሚገባ በቀን መስጊድ በሚገባ ቀን ባራሱ መሰረት ተጣለ። መሰረት ሲጣል ትንሽ ብር ናባጃችን ያለችው 45 ከዛ በኋላ በነያን ያ ተሰብስቦ 60 ሆነል። በቃ ከዛ ወደ ድንጋይ ቀየረን ቆፋሮ አስቆፈረን። አሁን አልহামዱሊላህ ረብል ዓለሚን ምንም ካዝና ባንክ ሜላንም ካዝናችን ምንም ብር የለም ዝም ብለን አላህን ይዘን ነው የጀመርነው። አላህ ሱብሃነሁ ወተዓላ ባራሱ አመት ከሶስት ወር አልቆ ይሄው ይሄን ደረጃ ደረሰ። ጅምር ላይ ነሳብ ሲያነሱ የሰማሁት ለሌላ እዚ ሰይዳሊ የሚባል የወንዶች ትምህርት ቤት አለ አካዳሚክ ትምህርት ቤት ነው እሱን የማጠናከሪያ የሆነ በጀት ምናምን አንሶት የማጠናከሪያ ፕሮግራሞች ነበሩና እዛ ላይ ሲያነሱ እንዲህ እንዲያስበናል የሴቶች ህብዝ ማዕከል እናነሳ አስበናልና ምን ትረዱናላችሁ ብለው መሻይኮቹን ትልልቅ ሁጃጆች ምናምን የወንዶች ትልልቅ የከተማው ኮሚቴዎች ያሉበት ስብሰባ ላይ አነሱ። ሲያነሱ ነው የመሰለኝ የሆነ ፈንድ ተዘጋጅቶላቸው ትልቅ ፕሮጀክት ወይ ደግሞ የሆነ ኢንጂኦ ድርጅት ጋር ተነጋግረው ነው የመሰለኝ። በኋላ ግን ዲቴል መረጃውን ስንሰማ መሬት ስጡን የሚል ጥያቄ ከማቅረብ ውጭ ሴቶቹ እናቶቻችን እጃቸው ላይ የነበረው እንደነገርኩ እድር ላይ ካሰባሰቡት ለዚህ ፕሮጀክት ብሎ 40 ሺህ ብር ያስቀመጧታለች። ያን ይዘው ንያና አላህን ብቻ ነበር ያዙት። ያላህ ነገር ሆኖ ተነሱ። ይሄ መሬት ደግሞ ቀደም ሰው ያሌሎች ያልገለጹልን ሊሆን ይችላል። ይሄና ዙሪያው ላይ ያለው ሰፊ መሬት በጣም ወደ ብዙ ሺህ ካሬ ሜትር ነው። ይሄን የሚያክል በጥማድም ይቆጠር መሬት ያወረሱ አንድ ታላቅ የሐላባ ሼክ አሉ። ሼክ ሰይድ መኪ ሰይድ አሊ የሚባሉ አሉ። ሁለቱ ሼኮች ይሄን አወርሰዋል ከታላቁ ሼክ ከሐጂ ናስር ጋር በመተባበር። ይሄ ኤሪያ በድሮ ጊዜ ዛሬ 30 ምናምን አመት ለሙስሊሙ የሆነ ግንባታ ይሁን ብለው በመስጂድ ስም የራሳቸውን መሬት ነው ለሙስሊሙ ያበረከቱት። ካበረከቱት ውስጥ ጎን ላይ እዚህ ጎን እንደምታዩት መስጂዱ አለ። በሼኩ ስም ሼክ ሰይድ አሊ የሚባሉ ሼክ አሉ። በእሳቸው ስም ያለ ሰይድ አሊ መስጂድ ይባላል። ይሄ ትምህርት ቤት አለ። ከዚህ ከዋህደቱ ንሳ ከዚህ ቀጥሎ የኤልኬጂ አረብኛም የአንዳንድ የዲን ትምህርቶችም የሚካሄዱበት ትምህርት ቤት አለ። ፊት ለፊት ትልቁ ትምህርት ቤትም አለ ወዘተ። ይህን ሁሉ መሬት የሰጡት ሼክ ነበሩ። እነሱ ሼክ ያን ያስቀመጡት ኸይር ነው ለዛሬ ለዋህደቱ ንሳም የተረፋቸውና ከዛ ሲጠይቁ ይህን አሁን በበላይነት እየተቆጣጠሩ ያሉት የከተማው መሻይኮች ናቸው። ጥያቄ ሲያቀርቡ እንደነገርኩ ፕሮጀክት የሆነ ፈንድ ያላቸው መስሎኝ ነበር፣ ግን በባዶ ነበር የተነሱት። አጃጆቹም ደስ ብሏቸው እንሰጣቸዋለን ብለው መጀመሪያ ይሄ ቦታ አልነበረም፣ እዛኛው ግቢ ላይ ሌላ ኤሪያ ሰጥተዋቸው መሰረት ድንጋይ ሊጣል ተስማምተው ጨረሱ። በኋላ ስንሰማ 40 ሺህ ብር ነው የያዙት። በሴቶች እድር ተነሳሽነት ነው በሞራል የተነሱት። ወንድ ቢሆን እንደ ወንድ ነሻጣ ቢሆን ይከሽፋል ምናምን በሚል በካፌ ወሬ ይከሽፍ ነበር ነገሩ። ሴቶች ግን አላህን ይዘውን እያደርገው
የተለያዩ ማስተዋቂያዎች ተሰርቶ ምን ብሎ ተረባርቦ አንድ አመት ባልሞላ ጊዜ በትክክል ነው ያለምንም አጋነን ከረመዳን እስከ ረመዳን ባለ ጊዜ ነው ይሄም ያክል ፕሮጀክት ዞሮ በመለመን ሀብታም በማስነየት አንድ ዙር ብቻ ነው ቴሌቶን ፕሮግራም አላህ ከእድ ገዛቸውን ይክፈላቸው እነ ኡስታዝ ኻሊድ ክብሮም የነበሩበት ኑን የቁርአን መድረክ የሚባል ፕሮግራም ነበር እሱን አጋጣሚ ተጠቅመን እዛም ላይ አንድ ቴሌቶን ፕሮግራም ተዘጋጀ መነየት አንድ ነው ያን ያስነየተውን ሰው ሴቶቹ ራሳቸው ምንም ወንድ አላገዛቸው እናቶች ማለት ነው ሴትም ሲባል ወጣት ሴቶች እንደይመስላችሁ እናቶች ናቸው ቀደም ያዩአቸው ዞረው ጨቅጭቀው ለምነው ምን ብለው ተስፋ ሳይቆርጡ ሰው ፊት መቆም ምን ያህል እንደሚከብድ ታውቃለህ ቆመው በሚያጅብ ሁኔታ አንዳንድ የተወሰኑ የሚዲያ አካላት የፌስቡክ ተጠቃሚ ፔጅ አላቸው አላህ ይስጣቸው እና ሃሩን ሚዲያም የተለያየ ትብብር ተጨማመረበትና የአላህ ፍቃድ ሆኖ ያ 40 ሺህ ብር ይዘው የነየቱት ንያ አንድ አመት ባልሞላ ጊዜ ውስጥ ግራውንዱን ጨርሰው እንደምታዩት ያማረ መርከዝ ከፈቱ አሁን አልহামዱሊላህ ያው እንደዛ ብለን سنነሳም 5 ብር ነበር ምን ሰበስበው ለግንባታ ግን አልহামዱሊላህ ሰዎች በጣም ነው የተባበሩን የሐላባ ማህበረሰብ ወንድ ሴት ሳይል አግዞናል ሌሎችም ከአዲስ አበባ ያገዙን አሉ አልহামዱሊላህ በዛ መልኩ ምድር ቤት ለንሰራ ያሰብነውን ወደ ፎቅ እንድናደርግ ያነሳሳን ያው የማህበረሰቡ ገዛ ነው አሁን ያለበት ደረጃ ግን በፊት ካለም ነው በላይ ሄዶልናል ስኬታማነን አልহামዱሊላህ ህልማችንም ሰፋ ስኬታችንም አልহামዱሊላህ እና አሁን ያለበት ያው 350 ተማሪን ይዟል በውስጡ እናቶች አሉበት 10 ላይ መጥቶ ይቀራሉ ሚመቻቸው እናቶች ጧት የሚቀሩም አሉ ህፃናት አሉ ልጃገረዶች አሉ ያው ማህበረሰቡ እያገዘን ነው ግን እገዛ መፈለጋችን አይቀርም አሁንም ትብብር ሁልጊዜም ይፈልጋል ተቋም አዎ ከህፍዝ ቁርአት በተጨማሪ ያው ህፍዙ መጀመሪያውኑ ቁርአቱ ያልተስተካከለ ነው እንዳልኩ ቁርአት በጣም የተዳከመበት ሁኔታ ነው ስለዚህ ህፍዙ ከቃይዳ ነው የተጀመረው ማንኛውም ተማሪ እዚህ ግቢ ሲገባ ቃይዳ እየቀራ ነው ብቃቱ ነው በፍጥነት የሚያስወጣው እንጂ በቃይዳ ነው የጀመረው ቃይዳ ተፈትኖ ሲጨርስ ነዘር ይፈተናል ከዛ ወደ ህፍዝ ያልፋል ማለት ነው ከዚህ ጎን ለጎን በአፍሪካ አካዳሚ ሰመር ኮርስ ሰተናል ፈትነናል አፍሪካ አካዳሚ አግዞን ማለት ነው ሰመር ኮርስ ተማሪዎችን ተርቢያ ፍቅህ ሐዲስ አቂዳ እና ሲራ እንዲሁም ደግሞ እንግሊሽና ማትስም ተማሪዎች ጎበዝ እንዲሆኑ ለቀጣይ 2015 ዝግጁ ተማሪ ለመፍጠር ተብሎ ያም ተደርጎልናል ያንን አስተምረናል ማለት ነው አሁን ፈተና ጨርሷል ተማሪ ኦሬዲ ከአንድ 3 4 ቀን በኋላ የክረምት መዝጊያውን አድርገን ወደ አመታዊ እቅዳችን እንገባለን አመት ከምናምን በፈጀው አንድ አመት ከሁለት ወር ቢሆን ነው ይሄኛው ተቋም መሰረት ድንጋይ ከተጣለ ማለት ነው ግን አሁን ባለው ሁኔታ ተማሪዎችን ከታች ግራውንዱን ጨርሰን ተማሪዎችን ተቀብለናል ከዛሬ ሁለት ወር በፊት ተማሪዎችን ተቀብለን ከታች ተማሪው እየተማር እኛ ደግሞ ከላይ ስራ ቀጥለናል እየሰራን ነው ጂ ፕላስ 1 ፎቁን ጀምረናል በጓሮ በኩል ደረጃ እየሰራን ነው እና ቀጣይ ይሄኛውን ከላይ ክዳኑ ምናምን ለመጨረስ ነው ሐሳባችን ግን ያው ፋይናንስ ጥረት አላውንም የፋይናንሱ ነገር ነው እነሱንም ሴቶችንም እያሳሰበ ያለ እና እዚህ ጋር ደርሰናል እስካሁን الاداره كمان ما شاء الله ماشيه تمام الحمد لله كل شيء حلو عندهم دعم والمحبه ودائما ما شاء الله تبارك الله يدعمونا يدعموا الطلبه مو بس نحن يعني مو بس للمدرسات حتى للطلبه فالكل يتكلم والحمد لله ماشيين تمام وشيء مره حلو يعني الحمد لله አሁን ደሞ ምዝገባ ሲጀመር ክፍሎች ጠበቡ በጣም ጠበቡ ልጆች ቦታ የለም ሲባል እያለቀሱ ነው የሚመለሱት ወላጅም የልጆች ልጆቹም እያለቀሱ እየተመለሱ ነው ያው እንዳያችሁ የኡስታዞች አዳር የሚቀሩ ቀን የሚቀርባቸውና ቢሮ አንድ የቃ መጋዘንና ክፍል በጣም ጠበበ አሁንም ትንሽ ብረት ነበረን ባለፈው ባገኘናት ብር ሰብስበን ይሄው አሁን የቋሚውን ብረት ተሰርቷል ከንግዲም ደሞ ህዝቡ ትኩረት እንዲሰጥና እንዲረዳን ቁርአን ቤቱ የደረሰ ደረጃ
ማንም ሰው ሁሉም ሰው ሙስሊም የሆነ ለአላህ ብሎ እንዲረዳንና ከጎናችን እንዲቆም እንፈልጋለን። አላህ ያግዘንና ያው በሚታዩበት ደረጃ አለ። የክላስ እጥረት አለብን። ያው የክላስ እጥረት የፈጠረብን በፊት ከነበረው በፊት አሳዝኖን ከተነሳነው በላይ ምናዝንበት ሁኔታ አለ። ይሄን ለመገንባት ያነሳሳን የሐዘን ነው፣ ውስጣችን ላይ የተሰማን ስሜት ነው። አሁን ደግሞ ከዛ በላይ የሚያምህ ቀን አለ። እድሜያቸው 10 ያልሞሉ ልጆች መጥተው ቦታ ሞልቷል፣ የት ተቀምጠሽ ትማሪያለሽ፣ የቅራት ጥራት ይቀንስብናል ስንል አልቅሰው የሚሄዱበት ማለት እና አንድ ክላስ ውስጥ ይሄን ያህል ተማሪ አለ ለማለት ያስቸግረናል። ምክንያቱም ጀማሪ ክላስ ይገባል ዛሬ፣ እንደ ፍጥነቱ ነገ ወደሚቀጥለው ክላስ ሲያልፍ አትተኛውም። አንዳንዴ ሁለተኛ ክላስ ነዘር ቤት ውስጥ ገብቶ ነዘር ክላስ ውስጥ ይገባና ተማሪ ይታጨቃል። እንዳትሸኘው አስቀርተሃዋል፣ እንዳታስቀጥለው ደግሞ በጣም ይጨናነቃል። ከኡስታዝም ከክላሱም አቅም በላይ ይሆናል ማለት ነው። እና ትንሽ ክፍተት ያለው ሂፍዝ ክላስ ውስጥ ነው። ሁለት ክላስ አለ ለሂፍዝ። እዛ ክላስ ውስጥ ትንሽ የተረጋጋ ነገር አለ እንጂ ለምሳሌ 20 ተማሪ ሂፍዝ ጋር አልፎ ጀምሯል። ለአንድ ኡስታዛ 20 ተማሪ ይዘናል። ሌላው ክላስ ግን በጣም የታጨቀበት ሁኔታ ነው ያለው። ምክንያቱም ያለው ክላስ 12 ክላስ ነው ተገንብቶ ያለቀው። ሶስቱ የአንዱ የኡስታዞች ማደሪያ ሁለት ክላስ አለ። ተጣምሮ የሚያድሩ ኡስታዞች አሉን። አንድ ክላስ ደግሞ አዳሪ ተማሪዎች ኮርስ ሰጥተናቸው ቀን ቃይዳ ያስተምራሉ። ለይል ላይ ተነስተው ቅራት ይቀራሉ፣ የራሳቸውን ከመግሪብ እስከ እሻ ይቀራሉ። አዳሪ ናቸው፣ በእኛ ነው የሚደጎሙት። ይሄ ነው ያለው ሁኔታ። ያው ፎቁን ሰርተን ሁሉም ሰው በአጥጋቢ ሁኔታ ሁሉም ሴት ልጅ እንድትማር ጥሪያችንን በዚሁ እናስተላልፋለን። ኢንሻአላ እኔ ከሴቶቹ እንደተረዳሁት ይሄኛውን ከላይ ኮለን ያቆምነውን ስራ ጣራውን አልብሰን ኮለን የቆመውን ጣራውን እናለብስና ወደ ቦልኬት ስራ ምናምን ገብተን ለመጨረስ ነው። ተማሪውን በዛ ለማድረግ ነው። ግን ፋይናንሱ ካለ ግቢው እንደምታዩት በጣም ሰፊ ነው። ከኋላም አለ ቦታ። ፋይናንስ ብርም ከመጣ አለል ከይርም ከመጣ ለመስራት ግቢው ማሻላ በጣም ሰፊ ነው። የመቀጠል ሀሳብ አለ፣ ግን ለጊዜው አሁን እንደ አዳሪም ለማድረግ ነው ሀሳባቸው። ያለ ሁኔታ ይሄ ነው። والله الاشياء ناقصه اول شيء والاهم الفصول يعني ما شاء الله كل يوم عندنا طلبه وكل يوم العدد بيزيد وزي ما انتم شايفين المدرسه الفصول حقتها شويه ناقصه ودحين بنسوي الدور الثاني ان شاء الله، بس يبغى لنا دعم وان شاء الله انتم كمان قدها ولكم الاجر. فالحمد لله بس اللي ناقصنا الفصول، ما في شيء ثاني. يا بسم الله ابزانيو እንደሚያውቀው ابزانيو እንደ ኢትዮጵያ ሙስሊም እንደሚታወቀው ብዙ መራኪዞች አሉ፣ የቁርአን ማዕከሎች አሉ። አዲስ አበባም የተለያየ ወደ ወሎም ኦሮሚያ ክልል ውስጥም እዚህ ደቡብ ውስጥም በመጠኑም ቢሆን የተለያዩ መርከዞች አሉ። ሆኖም ግን ራሱን የቻለ የሴቶች አዳሪ የሂፍዝ ማዕከል በመባል ራሱን አደራጅቶ የመጣ መርከዝ እንደኔ ባለኝ መረጃ የመጀመሪያው ነው። አሉ እነ ኢብኑ ከሲር አሉ፣ እና አወሊያ ድሮ መርከዝ ሀምዛም ነበር፣ ሌላ ኡበይ ኢብኑ ካብ፣ የተለያዩ መርከዞች አሉ። ግን እነዚህ መርከዞችም ቢሆኑ በተመላላሽ መልኩ ለሴቶች የሆነ ፓርት የሆነ የቂራት ፕሮግራም ቢይዙ እንጂ በዋነኝነት መርከዙ ተጠሪነቱ ለወንዶች የቂራት ፕሮግራም ነው። ሶ ይሄን ያካተተ ነገር ነይተው በደቡብ ደረጃ ብሎም ባልዳፈር ራሱን የቻለ የሴቶች መርከዝ በኢትዮጵያ ደረጃም ደፍረው መጀመራቸው አንድ መጀመራቸው በራሱ ይሄ አላባ ላይ ላለው ለሙስሊሙ ትልቅ መነቃቃት የሚፈጥር ነገር ነው። እቅድ ያላህ ነው። እንግዲህ ይህንን አሟልተን ተማሪ ከላይም ከታችም ሆኖ ይቀራል ብዬ አስባለሁ። እኔ በኔ በኩል አላህ አግዞን አላህ አሟልቶልን
ህፍዙ ሙሉ ለሙሉና ያው ተጅዊዱ ህፃናቶችም ከጎን አድርገ ሁሉም ቁርአንን እንዲያገኙ ነው የምንፈልገው። ሴቶች በአጠቃላይ ከዚህ መጡ ከዛ መጡ ሳንል ሴት ልጆችም እናቶችም እየቀሩ ነው። ከአስር ሰዓት እስከ 11 ተኩል እስከ 12 ቁርአን እኛም ቃኢዳን እየቀራን ነው። ሌሎቹም እየቀሩ ነው። በደንብ እየቀሩ ይመስለኛል። አዎ የአላባ ሴቶች ባሉበት ለቁርአን እንዳለ አልመጡም። ለቁርአን እንዲመጡ እንጠይቃለን። በአላህ ፍቃድ ሙሉ ለሙሉ መጥቶ ግቢ ውስጥ ለመቅራት አስበናል። ክፍሎቹን ሳይሆን እኛ እናቶች ግቢ ውስጥ ቁርአን ብንቀራና ከአላህ ጋር ያለንን ቀረቤታ ቢጨምርልን አላህ በጣም እወዳለሁ። ሴቶች እየመጡ አይደለም። የአላባ ሴቶችም ልጆቻቸውም ራሳቸው መጥቶ እንዲቀሩ እንፈልጋለን እና ሁሉም የቁርአን ተካፋይ እንደሆን አሁን የክረምቶቹ ራሳቸው መመረቂያቸው ደርሷል። ባለፈው ቁርአንን ቃኢዳውን ቁርአን ብዙ ልጆች ሀፍዞ ወደ ህፍዝና ወደ ተጅዊድ ገብተዋል። እናቶችም ቃኢዳን የጨረሱም አሉ፣ ያልጨረሱም ከኔው ጋራ ወደ 10 ሀርፍ ወደ 10 ቁጥር የደረስን አለን። ሁሉም መጥቶ ቁርአንን በያለበት ቀርቶ ከአላህ ጋራ ቀረቤታ ቢኖረን በጣም ደስ ይለኛል። ወንዶችም ቢሆኑ ልጆቻቸው፣ ሚስቶቻቸው፣ እናቶቻቸው እየቀረንበት ነው። ከጎናችን ሆነው እንዲረዱንና ይሄ ፎቁ አልቆ አሁን ህፍዝ እራሱ የሚያስቀሩ ብዙ ሀፊዞች መጥተዋል። የሀላባ ሴቶች ሙሉ ለሙሉ መጥቶ እንዲቀሩ በአላህ ስም እጠይቃለሁኝ። አሁን ላይ ሀቂቃ የሚያሳዝኑ ነገሮች አሁንም አሉ። ያው የሚያሳዝን ነገር እያለ አልናገርም ብል ኃላፊነት እንደ እንትኔ እንደ ኃላፊነቴ ይጨንቀኛል። አንዳንድ ጊዜ ምግብ ይቀደማል። እኔ አሁን ስለ ግንባታ እያወራሁ ብቻ እንትን እንዳልል የሚያደርገኝ ምግብ አጥተው ግቢ ውስጥ የሚበሉ ልጆችንም ላለማየት ቤትም ቢሄዱ ስለማይበሉ እዚሁ ግቢ ውስጥ በምግብ ሰዓት የሚጫወቱ ተማሪዎች አሉ። ምሳ ሂዱና ብሉ ወይ ደግሞ ይዛችሁኑ ስትላቸው ምሳ ማምጣትም አንችልም ብንሄድም ምሳ አናገኝም ይሉሃል። በሚያሳዝን ሁኔታ እናታችን በሽተኛ ናት ሚሉ አሉ፣ ወላጅ የለንም ይሉ አሉ፣ ዘመድ ጋ ነው የምኖረው ብሄድም ምግብ የለም ይሉ አሉ። እነዛን ተማሪዎች ስታይ ያመሃል። እዚህ ተቋም ውስጥ ደግሞ ለምግብ ነይቶ የሚያመጣ ሰው ምግብ ነው የሚሰራለት፣ ለግንባታ የነየተ ሰው ግንባታ ላይ ነው የሚገባለት። ለሁሉም ነገር ማለት ነው በቦታው የምናውልበት ሁኔታ አለ። አልሐምዱሊላህ ያም ይሆናል የረዳን ብዬ አስባለሁ። አሁንም እነዚህ ልጆች እየተራቡ ለቅርአት መጥተው የሚሄዱት ነገርም ያሳዝናል። ቅርአት ፈልገው መጥተው ቅርአት ቦታ ሞልቷል ተብሎ የሚያለቅሱትም ነገር ያሳዝናልና ማህበረሰቡ እንደ በፊቱ ሴት ወንድ ሳይል የኸይር እጁን ቢዘረጋልን እላለሁ። ሌላውና ተጨማሪ ማደርገው ዩኒፎርም ለቀጣይ ለአመት ትምህርት ዩኒፎርም አስበናል፣ ግን አቅማችን አልፈቀደ። እንደምናውቀው አካዳሚክ ትምህርት ላይ ሁሉም ወላጅ ምድራዊ ጥቅም ስለሆነ ትኩረት ያደርጋል። አስተማሪም የሚፈራው እዛ ሲሆን ነው። ትምህርቱም ትኩረት የሚሰጠው አካዳሚ ዓለማዊ ትምህርት ላይ ነው። ይህ ተቋም ደግሞ የዲን ተቋም ነው። ወላጅ መስከረም ላይ ለትምህርት ቤት ለልጁ ዩኒፎርም ያሰፋል። ለቁርአን ቤት ጭማሪ ዩኒፎርም መጠየቅ ከብዶናል፣ አልተለመደም። ወላጅ በራሱ ገና አምጥቶ ማስቀራቱን በግድ እያስለመድን ነው። ራሳችን እንዳናሰፋ አቅም የለንም። ዩኒፎርሙን ልንተወው ደግሞ ምን አለ፣ የጥሩ ሀብታም ልጅ አለ። ዛሬ የለበሰውን ነገ ማይለብስ ማይቆሽሽበት አለ። አንድ ልብስ አመት ሙሉ የሚለብሱ ልጆች አሉ፣ አይታሞች አሉ፣ ድሆች አሉ። እነዚህን ልጆች ባላንስ ማድረግ እንደ አቅል በጣም ከባድ ነው። ብዙ ጊዜ በቃ እንደዚህ አዝነው እንትን ራሳቸውን ዝቅ አድርገው ሲቀመጡ ያመሃልና ቢቻል አህለል ኸይር ኖሮ ለተማሪዎች ለደካሞች ዩኒፎርሙን ቢያግዘን አቅም ያለው ያሰፋል። ይሄ ነው ኢንሻአላህ። አላህ ራሱ አስባችሁን እንደመጣችሁት ያስብላችሁ በኸይር እላለሁ። ለማስጀመር ያህል ብለው እንደነገርኩ አዳሪ መርከዝ ነው። ለማስጀመር ያህል ብለው የክረምት ኮርስ ጀምሯል። በዚህ በጀመሩት ሰው ምን ያህል ሴቱን ቤት ላይ እንዴት በተርቢያ ማስያዝ እንደጨነቀውና እንደተጠማ የምታውቀው በጎርፍ ነው የላከው ሰው። በመቶዎች የሚቆጠር ተማሪ ነው የመጣው። ሌላ መርከዞች አሉ፣ ወደ 5-6 መርከዞች አሉ፣ መድረሳዎች በመርከዝ ሌቭል ሳይሆን መድረሳ በሚባሉ ከአስር በኋላ ምናምን የሚያስቀሩ መድረሶች ወደ 5-6 አሉ።
ያን ያህል ኳሊቲውን የጠበቀ ቁጥር ያላቸው የሉም። ይሄ ሰው ምን ያህል እንደተራ ሴት ብቻ ሆኖ እዚህ በመቶ የሚቆጠር ተማሪ ነው ያለው ለዚህ ክረምት ኮርስ። ሶ ይሄ ማለት ሰውና የሆነ ነገራቶች ከተመቻቹ ሴቱን ለመለወጥ ተነሳሽነት ያለው ማህበረሰብ ስላለ ትልቅ የቤት ስራን የሰሩት። ፕላስ እንደ ሀላባ ደግሞ አሁን ክረምት ላይ ለማስጀመሪያ ነው ይሄን ፕሮጀክት ያዙት። ቀጣይ መርከዙ እንደ መጠሪያውም የሴቶች አዳሪ የቁርአን ሂብዝ ማዕከል ነው። አዳሪ የቁርአን ሂብዝ ማዕከል ማለት which means ሌላ መርከዞች ላይ ባለው ተሞክሮ በየሁለት አመቱ ከ50 እስከ 60 የሚጠጋ ሀፊዝን አስመርቆ የሚለቅ ማዕከል ማለት ነው። አዳሪ ብለው ከ50 እስከ 60 የሚጠጋ ተማሪ ለሁለት አመት ሊይዙ ነው። ሶ ይሄ ማለት ሁለት አመት ተማሪን እየቀለብክ 60 ሰው ፎርማሊ በጀት ያስፈልጋል ፈንድ የተደረገ። ይሄን ለማድረግ እንዲህ በጊዜያዊ መዋጮ ምናምን የሚሆን ነገር አይደለም። ራሳቸውም ያላቸው ፕሮጀክት አሁንም የሀላባን ብሎም ሌላ አካባቢ ያለ ሙስሊም ማህበረሰብ ከጎናቸው እንዲቆም ፈልገው እዚሁ ኤሪያ ላይ ሌላ ከጓሮ የተወሰነች መሬት አለች። እዛች መሬት ላይ የተወሰነ ለኪራይ የሚሆን ግንባታ ገንብተው በዛ ግንባታ ገቢ ፎርማሊ እነዛን 60 ተማሪዎች በየሁለት አመቱ 60 ሀፊዝ ሀላባ ብቻ አይደለም ከጎራባች ወራቤም አለ ወደፊት ለፊት ወላይታም ወደዚህ በቀኝ ከምባታም ሆሳናም ወዘተ አለ ከዛ ዙሪያ ሴቶችን ለቃቅሞ እዚህ ሀላባ ያሉትንም ሴቶች በሰፊው አሲዞ ከ40 እስከ 60 ሚሆን በሁለት አመት ኮርስ ውስጥ ሀፍዞ የሚመረቁ ተማሪዎችን ለማድረግ ፕሮጀክት ይዘዋል። ያን ለማሳካት ከጓሮ ላይ ግንባታ ለመጀመር ያስባሉ። አሁን ትንሽ ለሀላባ ማህበረሰብ ይሄ ድርጅት ይሄ ማዕከል ሲቋቋም ትብብር ላደረጉ ሁሉ ድጋሚ እኔ ግንዛቤ መፍጠር የምፈልገው ምንድነው፣ አላለቀም ስራው። ስራው ማለቅ አይደለም ዋነኛ ስራው፣ መርከዝ ተብሎ ግንባታ ነው ያለቀው እንጂ በጀቱ የሚያስፈልገው ዋና ስራ አልተሰራም። ይሄን አስመልክቶም ከጀርባ ግንባታ ገንብተው በሱ ክራይ የአመት በጀት ተማሪውን የሚያስቀጥሉበትን ሁኔታ ካመቻቹ በኋላ በሂደት ይሄ የሚታየው ሰከንድ ፍሎሩም የተለያዩ የቀሩ ግንባታዎችን የመጨረስ ፕሮግራም ነው የያዙት። ይሄን ደግሞ እነዚህ እናቶች በ40 ሺህ የተነሱ እናቶች እዚህ ጋር ደርሰው አሳክተውታል። በእርግጠኝነት በአላህ ፍቃድ ነው የምነግራችሁ። እዚህ ጋር ደርሰው ደግሞ ይሄን ቀጣዩን ይፈራሉ የሚል ግምት የለኝም። ብቻ የሙስሊሙ ማህበረሰብ በተለይ የተለያየ ባለ ሀብቶች ከጎናቸው እንዳጠፉ የሚል መልእክት ነው ማስተላለፍ የምፈልገው። እንዳስተያየት መጀመሪያ ላይ ብዙ ቻለንጅ ነበሩ። ይህን ተቋም ስንጀምር ያው ጀምሮ ይተውታል፣ ሴቶች ናቸው አይችሉም ያሉ ወንድሞቻችን በውስጥ ያሉ ወንድሞቻችንም ነበሩ። ሴት ልጅ ያው ሀፊዝ ብትሆን ወይ አታሰግድ ምናምን የሚልም አንዳንድ ከወንድሞቻችን የሰማናቸው ነገሮች ነበሩ። ግን እንደውም እልህ ይዘን ይህን ስራ ሰራንና ግን ምንድነው ማህበረሰቡ ላይ ያለው ነገር አሁን እያዩ ያለው ነገር እስከ 6 ሰዓት ነበር በፊት ተማሪው እንዲማር የሚመጣው። ግን ልጆቹ ነሻጣ ስላላቸው ቀኑን ሙሉ እንዲማሩ ምሳ ይዘው ነው የሚመጡት። ከዛ እዚህ ሞግዚ ተቀጠረላቸውና ከውጭ በኩልም ያለውን ነገር ስንሰማ በቃ ቁርአኑ አንደኛ ብዙ ጊዜ ስንቀራ ቁርአን ቤት መስጊድ ስንሄድ ቀጥታ ቁርአኗን ብቻ ነው ቀርተን የምንመጣው። አሁን ግን ተጓዳኝ እነ ፊቂን እነ ነሁን ሀዲሱንም ሌላውንም ትምህርት መናገሩንም አረብኛ ያንንም ጭምር እያዩ ሲሄዱ ወላጆችም ጥሩ አስተያየት ያላቸው ለሀላባ አይደለም አካባቢው ላይ ላለ አጎራባች አገራት ትልቅ ጠቀሜታ እንዳለው ነው ተስፋው የሚያሳየው። ግን አልሐምዱሊላህ ትልቅ ነገር አሳይተዋሉ ሴቶቹ። እኛም ደግሞ ወጣቶች ከዚህ የበለጠ ልንሰራ እንትን እንላለን። ያው ዝግጅታችን እየጨረስን ነው፣ ትልቅ ቦታ እንደርሳለን ብለ ተስፋ አደርጋለሁ። መልእክት ማስተላለፍ የምፈልገው ወላሂ ለሙስሊም ወጣቶች በተለይ ወጣቶች፣ እነዚህ ትልልቅ እናቶች ካያቻቸው እናቶች ናቸው የሚበዙት። እኔና የተወሰኑ አንድ አምስት እንሆናለን ወጣቶች ያለ ነው እና እኔ በነሻጣ ነው እንደዚህ ውስጥ የገባሁት። በፊት ምንም ነገር እንትን አይደለም፣ ያው ስራ ስለሆነ በስራ ነበር የገባሁት። ግን ነሽጦኝ ውሌን አቋርጬ በነፃ በጉልበቴን እንዳበረክት ያደረገኝ የነዚህ ሴቶች ተነሳሽነት ነው እና ሌላ አካባቢ ያላችሁ ሰዎች የሀላባም ተወላጅ ባትሆኑ፣ ለምን እስልምናችን ሁሉንም ሰው አንድ ያደርጋል መላ ኢትዮጵያ ላይ መላ ዓለም ላይ
የነየቱ ሰዎችም ብር እንዲያስገቡ ያልነየቱም ጨምሮ እንዲነይቱ ይህንን ነገር እያዩ ነገ ልጆቻቸው እንዲቀሩ እንዲማሩ አስተዋጽኦ ቢያደርጉ ወንዶችም ሴቶችም ሁሉም ከፌሮ አንስቶ ብር ብቻ አይደለም ማቴሪያልም ቢገባ ትልቅ ነገር ነው። ሴቶቹ በዚህ በአሁን ሰዓት ብር የላቸው ምንም ዜሮ ላይ ናቸው። ወላሂ እኔ ውስጥ ሆኜ ሰለማቅ ነው ቀውም ገዛው እኔ ሰሎንኩኝ ነው የሆነች ብር ንያ ከተመጣች እሷን ምንም ቢያትሄድም ቀጥታ ወደ ስራ ነው። ለዛ በዚህ ሰዓት እነሱ ፋይናንስ እጥረት ላይ ናቸው። የተቻላችሁን ብታደርጉ ነው ምለው ሌላ ጨርሻለሁ። ሰላም አለይኩም። አልሐምዱሊላህ مره متفاهمين وحبوا اللغه هذا هو الشيء اللي حلو فيهم الحمد لله. امهاري ايوه الحمد لله يعني احاول. طيب اخر كلام لي اخر كلام لي انا هنا مبسوطه والكل مبسوطين الحمد لله شيء مره حلو. انا في البدايه ما كنت متوقع انه يجوا طلبه كثار للغه العربيه. هم مره يبغوا اللغه هذه ليه؟ عشان يبغوا يقروا القران يحاولوا مره فيهم يعني فيهم حب للغه هذه ولغه تعرفوا اللغه العربيه ايش فائدتها في البدايه. يعني الحمد لله بفضل ربنا قاعدين نوصل وان شاء الله كمان حنشوفه في البدايه وفي النهايه ان شاء الله نوصل للدرجه اللي احنا نبغاها والطالبات كلهم كمان يوصلوا للدرجه هم اللي يبغوها. لكل اللي هنا اللي هنا واللي هناك اذا قدروا يساعدونا نكمل واذا ما قدروا بالدعاء. مرة شكرا جزاكم الله خير. زلفا زلفا بلال زلفا ترون الحمد لله ترون اللي قران ترون وري هنا الكجمر ترون اللي قران ترون ياس قرون كل جبتي بالاي ما هون ترو ايتان يا غنيو بطني لراسي ترو يتمارك بن ترو ياس تمارون ما الناسوچن الله خير جزاك فالاچو ما عندكم. አሁን ያለሁበት ክፍል የሂብዝ ማዕከል ክላስ ነው። እዛ ክላስ ውስጥ ነው የምቀረው። ያለንበት ሁኔታ በጣም ደስ ይላል። በጣም አሪፍ ሁኔታ ላይ ያለን። ተጅዊድ ክፍል ላይ የምንቀራበት ቦታ ወህደቱ ኒሳ ይባላል። ማዕከሉ ማለት ነው የሴቶች የሂብዝ ማዕከል በመባል ይታወቃል። ያው የምንቀራው ነገር ደግሞ ያው ቦታው እንደምታዩት በሴት ብቻ ነው ያለው። እሱ ማሻላ አሪፍ ነው። ማሻላ በጣም አሪፍ ነው። እዚህ የሚሰጡን ትምህርት ማለት ነው ሌላ ቦታ አግኝተን የማናውቀውን ትምህርት ነው እዚህ ያገኘነው። በእሱ አሰጣጣቸው በጣም አሪፍ ነው። ማሻላ ጥሩ ነው። እስከ ዛሬ ድረስ ግን ምንም እንከን አላገኘንበትም። በፍርሃትም ምንም ነገር የለም። ፍርሃት የለም። ሴት በሴት ነው። ሁሉም ፈትሃ ብሎ እንደፈለገ የሆነ ስርዓቱን በጠበቀ መልኩ እየቀራን ነው። ከጧት 2 ተኩል እንጀምራለን። 6 ተኩል እናበቃለን። ከሳ 8 ተኩል የከሳቱ ትምህርት ነው። አካዳሚና አረብኛ ትምህርቶችን ነው የምንማረው። 11 ተኩል እንወጣለን። ያው ደረጃ አለው። ደረጃችን ይለያያል። ቢያንስ ወደ 20 ምናምን እንጠጋለን። ተጅዊድ ክፍል ብዙ ነን። ቃይዳ ክፍል አለ፣ ተጅዊድ አለ፣ ሂብዝ አለ። ነዘር ተለማመድ ገና ከቃይዳ ተፈትነው አልፈው ወደ ተጅዊድ ለማለፍ ነዘር ላይ የሚለማመዱ ተማሪዎችም አሉ። ብዙ ክፍል አለን። እናቶቻችንን አላህ ኸይር ጀዛቸውን ይክፈላቸው ነው የሚለው። ስሜ ነጂብ ሸሱሌ ይባላል። የተማሪ ወላጅ ነኝ። እዚህ አንድ ልጅ አለችኝ። በጣም ለየት ያለ ነገር ነው ይሄ። በአገር አቀፍ ደረጃ እንኳን በክልልም ደረጃ በአገር አቀፍም ደረጃ የሴቶች ብቻ ተብሎ ተለይቶ የለም። ለመጀመሪያ ጊዜ እዚህ አላባ ላይ ነው እንደዚህ አይነት ነገር የተጀመረው እና በመማር ማስተማሩ ሂደት ባለው ሚና ለህብረተሰቡ ትልቅ አስተዋጽኦ የሚያደርግ ነው። ምክንያቱም የሴት ልጅ መማር አገርን ማስተማር ብለው እና ለሴቶች እንደዚህ ታስቦ ለብቻቸው ሴፍ በሆነ ቦታ መማር ማለት ትልቅ ነገር። በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ
እልፋሊም መርቆ በእውቀት ያደረጀ የጅልናን ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳም ቦታ ነው መቆሚያ ነው ካስማ። የተከበራችሁና የተወደዳችሁ ተመልካቾቻችን እስካሁን ስትከታተሉት የነበረው እንግዲህ በሃላባ ዞን ቁሊቶ ከተማ ተገኝተን ወዋህደቱ ኒሳ የሴቶች ሂብዝ ማዕከል ውስጥ ያደረግነውን ቆይታ ነበረ። እንግዲህ ይህ የሴቶች የቁርአን ሂብዝ ማዕከል በዚህ ከተማም ብሎም በደቡብ ክልል የመጀመሪያው ነው። ሴቶች በሴቶች ኡስታዛዎች እንዲሁም እርስ በርሳቸው የሚማሩበት አዳሪ ትምህርት ቤት፣ ከዛ በተጨማሪ ህፃናቶችም ቁርአን የሚቀሩበት ሴቶች ብቻ ማለት ነው። ሴቶችን ታሳቢ ያደረገ አጠቃላይ የሴቶች የቁርአን ሂብዝ ማዕከል ነው። ከሂብዝ በተጨማሪ ሌሎችንም ትምህርቶች እንደሚማሩ እንግዲህ ቀደም ብላችሁ ሰምታችኋል። ክቡራን ተመልካቾቻችን ከተጀመረ እንግዲህ ግንባታው ከተጀመረ ከአንድ አመት በላይ ሆኖታል። እንግዲህ ግንባታው ሳያልቅ ነው ወደ ትምህርት መስጠት የገቡት ማለት ነው፣ ወደ ቂራአት ማስጀመር የገቡት። እንግዲህ እንደተመለከታችሁት ይህ ትልቅና ግዙፍ ግቢ ነው። ነገር ግን ደግሞ በስፋቱ ልክ ግንባታው ያው ምንም እንኳን አንድ አመት የሆነው ቢሆንም ያን ያክል መስራት አልተቻለም። በተለይ ግራውንድ ፕላስ 2 ነው አሁን ያለው። ነገር ግን የመጀመሪያው ፎቅ ብቻ ነው የተጠናቀቀው። ከላይ ያለው እንደምታዩት እንግዲህ በጅምር ነው ያለው። የተከበራችሁ ተመልካቾቻችን፣ ለዛም እንደ ዋነኛ ምክንያቱ የፋይናንስ እጥረት ነው። ይህ በሃላባም ብሎም በደቡብ ክልል የመጀመሪያው የሆነውን የዋህደቱ የሴቶች ሂብዝ ማዕከል ግንባታው እንዲጠናቀቅና ከዚህ የበለጠ በስፋት እንዲሰራ ማድረግ ደግሞ የሁላችንም ኃላፊነት ነው። የተከበራችሁ ተመልካቾቻችን፣ በተለይ ሙስሊሙ ማህበረሰብ ሴቶች ላይ መስራቱና ብሎም ደግሞ በደቡብ ክልል መሆኑ ሌላው ለየት የሚያደርገው ነው። ምክንያቱም በዚህ ደቡብ ክልል በተደጋጋሚ እንዳልነው እንግዲህ ሀሩን ሚዲያም ተገኝቶ እንዳስመለከታችሁ በአክፍሮት ኃይላቶችና በተለያዩ ምክንያቶች ጫና የሚበዛበት አካባቢ ነው። በዛ ምክንያት እንግዲህ ሴቶችን ደግሞ ይበልጥ ጠንካራ ማድረጉና እንደዚህ አይነት የሂብዝ ማዕከሎችን ማስፋት እንዲሁም ጠንካራ ተቋም እንዲሆኑ ማድረግ በማህበረሰቡ ላይ ትልቅ እሴትን መጨመርና እንዲሁም ትልቅ ለውጥ መፍጠር ነውና፣ የተከበራችሁ የሃሩን ሚዲያ ቤተሰቦች ልክ እንደ እስከ ሁልጊዜው ድረስ ሃሩን ሚዲያ እንግዲህ በተለያዩ ቦታዎች ተገኝተው ወደ እናንተ በሚያደርሳቸው የእናንተ ተሳትፎ ትጉህ እንደሆነ ሁሉ አሁንም በዚህ ጥሪያችንን ተከትላችሁ ይህንን ግንባታውን ከማስጨረስ ጀምሮ አጠቃላይ በክፍሉ ያሉትን እጥረቶች እንዲሁም በተቋም ውስጥ ያሉትን እጥረቶች ቀርፎ በሙሉ አቅሙ ወደ ስራ እንዲገባ ማድረግ የሁላችንም ኃላፊነት ነው። ለዛሬ ስለተከታተላችሁን፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ፕሮግራሙን አጠናቀቅም። ስለተከታተላችሁን ከልብ እናመሰግናለን። በድጋሚ ሰላም ለሀገራችን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ